ተመልካቾቻችን እንግዲህ ዳኒንም እዛ ልከነዋል። እዚህ የምንገኘው እኔ ጽጌና ተመልካቾቻችን ወይም ታዳሚዎቻችን ናቸው። ወደ ዳኒ ጋር የት ነው የተቀመጠው? ምንድን ነው ላፋጥጠው የፈለግኩት ነገር የሚለውን ከማየታችን በፊት ከሮያል ፋሚሊ እዚህ ጋር እንደምታያቸው ሮያሎች ተሰብስበዋል። በግራና እንደዚህ በቀኝ እያዩኝ ነው። በድምፅ የማትታማ ሮያል ፋሚሊ ሲነሳ በድምፅ የምትነሳ ልጅ አለች ብሎናል። ማን እንደሆነች ራሷን ትገልጽልናለች። እስቲ ምን ትጋብዛለች? ለሰከል ምንድን ነው የምትጋብዘው የሚለውን ስሟን ከማስተዋወቅ ትጀምራለች። ወደ አንቺ ልምጣ። እሺ፣ ቤዛዊት እባላለሁ። የአባት ስም የለሽም? እንደ አባትሽ እንዳይቀየም ነው እባክሽ። እባክሽ ቤዛዊት ሀብተማርያም እባላለሁ። እሺ፣ ከሮያል ፋሚሊ አንዷ ነኝ። አሀ፣ አዎ፣ ነገርኳቸው እኮ ቀደም። እስቲ ድምፀ መረዋ ናት አሉኝ እነ ዳኒ። አዎ፣ ሞክራለሁ። ኧረ እስቲ ስለዚህ እኛም እንስማሽ። እናንተ ደግሞ እዚህ ያላችሁ እንደገና ቤታችሁ መሆናችሁ የምትታደሙ ሁላችሁ ልንዳኛት ሳይሆን ልንዝናና እድሉን ሰጠሁሽ። እሺ። አስቤያለሁ የኔ ለማድረግ ተመኘሁት አብሮ ለማደግ ውበት ደርቦ እጅግ ማርኮኛል ተሸንፍ ያለሁ ፍቅረኝ ተውልኝ እንዳትመኙት ወደጅዋለሁ ውበት ደርቦ እጅግ ማርኮኛል ተሸንፍ ያለሁ ፍቅረኝ ተውልኝ እንዳትመኙት ወደጅዋለሁ ቤቱ ቤቴ በላይ ቅርብ ለቅርብ ነው መልኩ ዳማ መሳይ አይኑ የሚስበው ዘለግላጋ ሐረግ ቀንበጣ ካል ያለው አሳ መሳይ ጎበል እሱ ልጅ የኔ ነው ሲስቅ ካያችሁት ጥርሱ ጉራማይሌ ሐር መሳይ ሽፋ ጠንበለል ጉበሌ ጣቶቹ እንዳለንጋ የሚዝለፈለፈው የሌላም አይደለ እሱ ልጅ የኔ ነው። ዋው ዋው! ተመልካቾቻችን እንግዲህ እንደሰማችኋት ነበር። ድምጿ ሟ ነገር ነው፣ በጣም ደስ ይላል። አሁን ወደ ዳኒ ጋር ልውሰዳችሁ። እስቲ ዳኒ የት ነው ያለው? አብረን እንፈልገው። የት ላይ እንዳለ እስቲ ያሳዩኝ ዳኒ። እኔን ቁልጭ ቁልጭ እያልክ ነው። ምን ሆነብሽማ? እየዩት። ኧረ አይዞሽ፣ የሆነ እንትን የሚል ሀይ ሀይ ያን ትታየናለህ። እንዴት ነህ ዳንዬ? ደህና ነኝ በጣም። ወንበራችን እንዴት አየኸው? ካሜራ ፊት አላወራም ነው አይደለም? ቦታው የሆነ ምንድን ነው ግራ አጋብቶኝ እኮ ነው። ምን ነው? አይዞ አይዞ፣ ግራ አትጋባ። ጽጌ፣ የሚመች ቦታ ያለ አይመስልሽም? አይ ቆንጆ ነው አይደለ? ቆንጆ ነው። ዝም ብለሽ ሄደሽ ቼክ አድርገሽው ነይ እስቲ። ሄጄማ ሳይሆን ቆንጆ ነው ግን እንደዚህ አይደለ? እንግዲህ አሁን ይኸውልህ ዳኒ፣ እኔና ጽጌ ሬዳ እዚህ ጥያቄን ጠይቀሃለን። ጥያቄውን ከመለስክላት መለሰልኝ ብላ ይሄንን መጫኛ ትጫናለች። ከመለሰልሽ ይሄን ትነኪያለሽ፣ ካልመለሰልሽ ግን ትተይዋለሽ። ከመለሰልሽ ብቻ ነው ይሄን የምትነኪው። እሺ። ስለዚህ አሁን ዳንዬ፣ የለበስከው አለባበስ ደግሞ በጣም ነው የሚያምረው። በነገራችን ላይ እዚህ ቅድም ሳላደንቅ እስኩዝ ሚ አይ ደስ ያለኝ ነገር ካለባበስ ባሻገር ካኔቴራውን ለማውለቅ ይመቻል። ሸሚዝ ቢሆን ያን ሁሉ ቁልፍ እስኪፈታ ድረስ እዚህ ያሉት ታዳሚዎች ይሄዳሉ ብዬ አሰብኩና ዝም ብሎ በለቅ ለማድረግ ይመቻል። እኔ ሸሚዝ ይሻለኛል እውነት ለማውለቅ። ቲሸርት በጣም ነው የሚከብደኝ ትጂ። ኧረ አይ ችግር የለም፣ ማውለቅ አይጠበቅብም። ከታች ወደ ላይ ብቻ ሳብ ማድረጉ ይቀላል ብዬ አስባለሁ። ለመሰለ ያ ደረስ ላይ እያደረግከው ያመንክበትን ነገር ነው አደለ?
አረል ዳኒ ያላመንክበትን ነገር ካደረክ መጀመሪያም ነበር የተሳሳትከው። ያመንክበትን ነገር ድረትን ከተበሳ በኋላ አላሳየ ማለት ደግሞ አይቻለም። እኔም ስላየሁት ማለት ነው አይቻለው። ስትሰራም ጀምሮ ሰርፕራይዝ ለማድረግ አላምንም ብሎኛል። ስለዚህ ድረቴ ላይ አድርጌ ሊሄድ ምናምን ብለው ሁሉ ከሲጀምር ጀምሮ ያለው ነገር አይቻለውና ይሄን ነገር ደግሞ ካለፈ በኋላ ነው የዛኔ ሳየው ዳርዳሩ ቀላቀላ ብሎ ነበር። አሁን ከቁሱ ያገገመበት ሰዓት ስለሚሆን እሱን አሳየን እና እስቲ አንድ ለሶስት ከታች መግለብ ብቻ ነው ቁስሉ ደረቀል። ቆንጆ ፍርድ ቤት የመጣሁት እስቲ አሳየን። ያውን አሁን ለማሳየት አልችልም። ለምን ከላይ አንተ ተጣቀዋል እንዴ ካንቴራው ላይክ ላይ? አይ እንደዛ ሳይሆን የሆነም ሰራው ስራ አለኝና አሁን ላይ እሱ ማሳየት አልችልም። ለዛ ነው ከጊዜ በኋላ አሳያለሁ። ስለዚህ እሺ አንድ የቆሱ እንደሱ ጋር ላቆመውና እሱ ጋር ላቆመው ደግሜ ስለመለስ ወደሱ ማለት ነው። ቅድም የጀመርክልኝ ሙዚቃ ነበር ቆሜ በኋላ ጨርስልሻለሁ ስትለይ ነበር። አው ያ ሙዚቃው ለኔም ልዘፍንልኛል ነበር። አው ለኩ ስንወጣ እንቀረጻለን እኮ ነው ያልኩሽ። አይ እሱ ጋር እስር ቤት እንደተቀመጥክ በልልኝ እንጂ ደግነሽ እንዴ? አው አሁንማ ደግነትሽ መጥተት አለበት። ቲሸርትና ደግነትሽ ደግነትሽ ብዙ አይ በሳቅ አይደለም በዜማ ያው ድምጽ የለኝም ልጁ እንዳይቀየመኝ ነው። ጋይ አይቀየምም። ደግነትሽ ብዙ ከሰው የተለየ ግን ደግሞ በአካል ደግሞ ሳይሽ ድምቡሽ ውሽም አልሽብኝ። አረ እሺ ይባል ጋልኩም በለኝ። እሺ ድምቡሽ ውሽ ብልሽ ደስ ይለኛል። ነይ ነይ ድምቡሽ ድምቡሽ ውሽ ቲጂ ድምቡሽ ድምቡሽ ገላ ሻለም ገላ ገላ ድምቡሽ ገላ። አረ እኔ ላይ እንደሱ ተጀመረ። እኔን ድምቡሽ ውሽ ምን ተገለጥ አልገለጥም። ዘፈንልኝ ለሃኒቹ የዘፈነው ነው ለኔ የዘፈነልኝ። አይገርም? በጣም ገርሞኝ እኮ ነው ገስ ለገረመኝ እኮ ነው ደገመኝ። እኔ በጣም የተናደድኩ። ስለዚህ ድገሚልኝ አንቺም ንቂ። ቆይለዋ ቆይለዋ መልሶ አይመጣም። በቃ አው ትንሽ ላይ ሻል ይችላል ትንሽ ያሟልና ከኋላ ገደል ነገር አለ። ሂች አው እንዴ እኔ ድምቡሽ ውሽ አሁን እኔና እኔን ድምቡሽ ውሽ እኔን ለኔ ሌላ ዘፈን አጥቶ ነው አንቺ? አው እስቲ አንቺ በይ ድይ እኔ እንኳን የሆነ ቅድም እኮ ስታግዡ ነበረ። ደግነትሽ ብዙ ከሰው የተለየ ባዝም ብቀኝልሽ የኔ ልዩ ብዬ የኔ ፍቅር። እናንተ ድምጻ ግን ያምራል በእናታች በሆነ ገርማለ። ትሞክሪያለሽ ሙዚቃ ማለት ነው? ሙዚቃ ኧረ እኔ ጭራሽ ማይ መሞከር ሳይሆን በፊት ቲያትር ምናምን ስለምንሰራ እንትን ኤክሰርሳይዝ አደርግ ምናምን። እዛ ህፃናት ነው ጠዋቶች ወግ ለነገሩ ቀደም ሲል ነበር እኮ ዳኒ እዛ ሁሉ እንትን ለማለት ነው። የተለያዩ ቦታዎች ሰርቻለሁ። ምን ሰሪ ነበር እዛ? ስለ ሙዚቃ የትኛው ሙዚቃ ስራሽ መጀመሪያ የሰራሻችሁ ወይም የተለማመድሽባችሁ ሊሆን ይችላል ወይ መድረክ ላይ ወጣሽባችሁ ህፃናት ነው ጠዋቶች ቲያትር እያለሽ? ተወዛዋዥ ነኝ እኔ። ኧረ ድምጽስ? ተወዛዋዥ ነኝ ድምጽ ስልሽ ቮካል ኤክሰርሳይዝ እናደርግ የለ እሱን ነው እንጂ ሌላ እንደዚህ በሰንሳት ዘፈን አላቅ። ስለዚህ ግን አሁን ድምጽሽ ግን ያውን ያስታውቃል የሆነ ድምጽ እንዳለሽ ነገር። ለቲያትር የተለማመድኳት ትንሽ። እስቲ እሷን ትንሽ አናሰሚኝ እስቲ። ምንዋን የት ለቲያትር ዘፈን የፈለግሽን እንጃ። ምን ምን ነው ዘፈን አልችልም እኮ። ትቻለሽ አሁን ሰማሁሽ እኮ ዛሬ ትቻለሽ አትቼ ማደለሽ ምነሽ ወይ እየተባባለ ነው እየተከራከረን። እስቲ የምትፈልጊውን አንድ እኔ እንጃ ትሰራለኝ እንጂ በቃ ይቀርብሽ ይቀር። በቃ እሺ ዳኒ መቼም እርግጠኛ ነኝ ተመልሶ ወደዚህ መጥቶ አይኔን የሚያየኝም አይመስለኝም። አይመጣም ኳለሽ ቆመ መሰለሽ። መጨረሻ ላይ ቀረ የምትሉት የዳኒንም ድምፅ የሮያል ፋሚሊንም ድምፅ አካተሽ መጨረሻ ላይ ማለት የምትፈልጊው ነገር ካለ እሱን እድሉ ልስጥሽና ከአንቺ ጋር ያለውን ቆይታ ደግሞ በዚህ ላይ ልቋጭ። እሺ በጣም አመሰግናለሁ። መጨረሻ ላይ ማለት የምፈልገው ከሁሉም በላይ ማመስገን የምፈልገው እንግዲህ መብርሃንን ነው። እግዚአብሔር ስጥልኝ ድጋሜ አመሰግናለሁ። በቃ እንዴት ብዬ እንደማመሰግን አላቅም። ብቻ እግዚአብሔር ይመስገን ላለሁበት ነገር እግዚአብሔር ይመስገን። እግዚአብሔር ይመስገን ሁሌም
መብርሃን ከነ ልጇ ተመስገንልኝ ሁሌ ማመሰግናለሁ እና ከዚህ በኋላ እንግዲህ ላይክ ኮሜንት ሼር ሰብስክራይብ ያደረጉ ቤተሰብ እንዲሆኑ እንዲሁም ደግሞ የተሻለ ስራ ይዘን እየመጣን ስለሆነ ለዛ አጋርነታቸውን እንዲያደርጉልን አጋርነታቸውን እንዲያሳዩን ባክብሮት ጋበዝኩኝ እንዲሁም ደግሞ ቲጂን ስለጋበዛችሁ በጣም አድርገን እናመሰግናለን ሮያል ፋሚሊ እና ከታች ደግሞ ማርቲ ቤዚ ቤኪ አሉ ሌሎችም ፋሚሊዎች አሉና እነሱም ዩቲዩበሮች ናቸው ኦሬዲ ተከፋይ ናቸው እነሱም አሪፍ ላይ ናቸው አብታም ናቸው አያስታውቃሉ ዝም ብለሽ አታውቃሉ እኮ እና እነሱንም ላይክ ኮሜንት ሼር ያደረጉ ሮያል ፋሚሊዎችን እንዲሁም ደግሞ ጀማሪ ዩቲዩበሮችን በእኛስም ካሉ ከባድ ነው ዩቲዩበር ለመሆን ገና ጀምረሽ ከሆነ ከባድ ነውና እነሱንም ሰብስክራይብ ያደረጉ ጎበዝ ጎበዝ ልጆችን እንድናበረታ ብዙ መንገድ የተዘጋባቸውን ልጆች በሶሻል ሚዲያው ከፍ እንድናረጋቸው ላይክ ኮሜንት ሼር በማድረግ እንዲተባበሯቸው ባክብሮት ጋበዝኩኝ ለቤተሰቦቼ እንዲዚም ላላችሁ ለታደማችሁ በሙሉ እናመሰግናለን በጣም እናንተም ስለጋበዛችሁ በጣም አድርገን እኛም በጣም ነው እናመሰግናለን በነገራችን ለኔ ቲክቶክ እንዳለኝ ታውቂያለሽ እንዴ አላቅ የምርሽ ነው ለነገር በቅርብ ነው የጀመርኩት ግን አልፎ አልፎ ነው ብቅ መልበት ኢትዮጵያን ተች ሚሊዮን የፎቶ ጥቁር ያገር ልብስ ለብሽ ያላልና አልፎ አልፎ የሆነች ነገር ላይ እዛሽ ላይ ለቃሉ ግን ብዙ ሰው የኔ እንደሆነ አያቀምና ስለዚህ ፊክ ሊኖር ስለሚችል ብለው ስለሚያስቡ ግን ኢትዮጵያን ተች ነው የሚለው በኔ ስም አይደለም እንትናልኩ ትግስት ግርማም ከዛ እንደገና ለማስተካከል ሞክረናልና እዛም ላይ እኔ በዛም ላይ እንገናኛለን በያስባለሁ ስለመጣችሁ አክብራችሁን ስለመጣችሁ ያላችሁን ነገር ልምድ ስለአካፈላችሁን በጣም እናመሰግናለን ኑሩልን በሚቀጥለው ደግሞ እርግጠኛ ሆኜ ነው መነግራችሁ ጉልበታችሁ ያስታውቃል ኢነርጂያችሁ ያ በጣም የሚያስታውቅ ነው ወደፊት የምትፈነጠሩበት ጉልበት ነው ያላችሁ ለሌሎችም ትምርት ሆናላችሁና በአዲስ ጉልበት በአዲስ መልኩ በእናንተ ጋር ከእናንተ ጋር ደጋሚ ይገናኛሉ በያስባለሁ የሰከላ ሾው የቲጂ ፕሮግራም እንግዳ ስለነበራችሁ በጣም ነው ማመሰግነው ኑሩልኝ ሞገሱን ይስጣችሁ ፈጣሪ ኑሩልኝ በፍቅር ሸኙልኝ ቴንክ ዩ በጣም